እንማር ልጆች። ምዕራፍ አንድ። ሰላም ውድ የቻናሌ ቤተሰቦች፣ ለልጆቻችሁ ቀለል ባለ መንገድ ማስተማር እንድቻል የአማርኛ የፊደል ገበታን ይዤላችሁ መጣሁ። ለዛሬ አብረን የምናየው ሀ ለ አመረሃና መ ፊደልን ከነ ቤተሰቦቻቸው እንዲሁም ከነ ቃላት ምስረታው አብረን የምናየው ይሆናል። እስከ ፕሮግራሙ ፍጻሜ ድረስ መልካም ቆይታ። በመጀመሪያ ሀ ፊደል እና ቤተሰቦቿን ከነ ቃላት ምስረታው እናያለን። ለ ሉ ሉ ሊ ሊ ላ ላ ሌ ሌ ለ ለ ሎ ሎ። በለ እና ቤተሰቦቹ ቃላት ምስረታ። ለ ለማዳ ሉ ሉል ሊ ሊጥ ላ ላም ላም ሌ ሌባ ል ልጅ ሎ ሎሚ አመረሃና ቤተሰቦቹ ሀ ሀ ሁ ሁ
ህ ህ ሀ ሀ ሄ ሄ ህ ህ ሆ ሆ ቃላት ምስረታ በአምሮሃ ፊደል ሀ ሐምሌ ሁ እሁድ ሂ ሂሳብ ሀ ሀባብ ሄ ሄዋን ህ ህፃናት ሆ ሆድ መ ፊደል መ መ ሙ ሙ ሚ ሚ ማ ማ ሜ ሜ ም ም ሞ ሞ ቃላት ምስረታ በመ ፊደል እና ቤተሰቦቹ መ መንታ ሙ ሙዝ ሚ ሚዶ ማ ማር ሜ ሜዳ ም ምግብ ሞ ሞተር ሳይክል ክብሯን የቻናሌ ቤተሰቦች እስካሁን አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ሀሳብ አስተያየታችሁ አይለኝ። ለዚህ ቻናል አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። መልካም ጊዜ መልካም ቆይታን ተመኝቼላችኋለሁ።